ፓርት 3 ላይ እንገኛለን ጋይስ። ይህ ፓርት 3 የምንሰራው ሴትልመንቱን እያንዳንዱን የጀበናውንም የሲኒውንም ሴትልመንት እንዴት አድርገን እንደምንሰራ እናያለን ማለት ነው። ጥሩ ቱቶሪያል ነው። በጣም እንደምትወዱት በጣም እርግጠኛ ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በተኑን በመጫን እንድትደግፉኝ በአክብሮት እጠይቃለሁ። ቪዲዮን ከተመቻችሁ ላይክ እንድታደርጉ በአክብሮት እጠይቃለሁ። ወደ ቱቶሪያል። እሺ ጋይስ ተመልሻለሁ። ሲኒውን ትንሽ አድጀስት እናርገውና ወደ ሴትልመንቶቹ እንሄዳለን። ወደ ኤዲት ሞድ ከሄድን በኋላ ከሄዳችሁ በፊት ሶሊዲፋይ ሞዲፋየሩን አድጀስት አፕላይ ማድረግ አለብን። ምክንያቱም እዚህ ጋር ያው እንደሚታወቀው ፍላት አይደለም እንትኑ የሲኒ ማስቀመጫ ትንሽ ወደ ውስጥ ጉርጉድ ስለሚል እሷን ለመስራት ስለሚያስፈልገን እሷን እዚህ ጋር ሄደን አፕላይ እንለዋለን። የድሮ ቨርዥኖች ላይክ 2.9 2.8 የምትጠቀሙ ከሆነ የ2.8 ቨርዥኖች የምትጠቀሙ ከሆነ እዛው አፕላይ የሚላለ አፕላይ የሚለውን መጫን ትችላላችሁ። ወደ ኤዲት ሞድ እንመለሳለን። ከዛ ወደ ኤክስትሪም ሞድ አልት እዚህ በመንካት ቶግል ማድረግ ይቻላል ብያችኋለሁ። ከዛ በተሻላችሁ መጠን ወደ ቦተም ቪው ወይም ደግሞ ወደ ታችኛው ቪው ለመሄድ በመሞከር እነዚህን ይህንን ሰርክል የሰሩትን እንትኖች ቨርቲሶች ሰሌክት ታደርጋላችሁ። ከዛ አልት ዚ በማለት ከእንደገና ወደ ሶሊድ ቪው እንመለሳለን። ከዛ በዜድ አክሲስ ግራብ እናደርገዋለን። ያው ይሄ የሆነ ያለው ምክንያቱም ይሄ ነበረ ማይ ጋድ እንዴት ላስረዳችሁ። ይሄ የሆነ ያለው ሰብዲቪዥን ሰርፌስ ሞዲፋየር ስለተሰጠው ነው እንጂ በዛው በእንትን ብንለው አፌክት አያደርግልንም። አሁን ለምሳሌ እቺን ላጥፋትና ጂዜድ ባረገው ልክ እንደምታዩት የሆነ የሚያስጠላ ትራንስፎርም ነው ያለው። ሶሊድ መሆኑ ያስታውቃል። ስለዚህ ሰብዲቪዥን ሰርፌሱ ነው አፌክት እያደረገልን ያለው። ግን ፕሮፖርሽናል ኤዲቲንግ ማብራት አለብን ግዴታ ነው። ከዛ በዜድ አክሲስ ግራብ እናደርገዋለን። ከዛ ስኬል ዳውን አድርጉት ያቺን ክብ። ከዛ ስኬል ኤስ በመንካት ንኩትን ኤስ ንኩና ከዛ ሺፍት ዜድ ትነካላችሁ። ሺፍት ዜድ ማለት ከዜድ አክሲስ ውጪ ባሉት አክሲሶች ስኬል ያደርጋል ማለት ነው። ትንሽ ስኬል ዳውን ካደረጋችሁት በኋላ ከእንደገና ኢንሴት እቺ ኮከብ ፓርቷ እንድትጠፋ ማለት ነው ኢንሴት ትሉታላችሁ። ከዛ ክሊክ ኮንፈርም ለማድረግ ልክ እንደዚህ ይመጣልናል ማለት ነው። በእርግጥ ውስጡን አናየው፣ የሚያየው የለም ውስጡን። ግን ያው ለምን እሺ ሲኒያችንን ጨርሰናል። ይሄንን የሲኒ ሪፈረንሱንም ሀይድ እናደርገዋለን። እንዳለ ኢሜጅስ የሚለውን ኮሌክሽን ለጊዜው እናጠፍ ተርን ኦፍ እናድርገው። እሺ ተርን ኦፍ ካረግነው በኋላ ወደ ወርኪንግ ኮሌክሽን ከሄድን በኋላ ይችን ጀበና ተርን ሀይድ እናደርጋታለን። ከዛ በኤክስ አክሲስ ሲኒዋን ግራብ አድርገን ቁጭ እናደርጋታለን ልክ እንደዚህ። ጥሩ እሺ ጀበናና ሲኒው አሁን አሉልን። ስለዚህ አሁን ሲኒዋን ሀይድ እናርጋት። በኋላ ብሪንግ ባክ ስለምናረጋት ሴቭ ማድረግ እንዳይረሳ። ሺፍት ይህን እንነካለን። ሜሽ ያው የቱቶሪያሉ ሲሪየስ መጀመሪያ ላይ እንደነገርኳችሁ ማንኛውም ነገር በምንሰራበት ጊዜ ለዛ ነገር ተመጣጣኝ የሆነ ነገር ነው መምረጥ ያለብን። ማለትም አሁን ለክብ ለምንሰራ ነገር ለክብ ነገር ምንሰራ ከሆነ ዝም ብሎ ኪዩብ መምረጥ የለብንም ማለት ነው። ለምን
አንደኛ ጊዜ ይወስድብናል፣ ሁለተኛ ደግሞ ያው ብዙ ያጨናንቃል ለመስራት። ግን በቀላሉ የኛውን የሚመጥነውን ቅርጽ ብናገኝ ጥሩ ነው። ስለዚህ ለሲኒ ማስቀመጫ የሚመጥነው ቅርጽ ምንድነው ብለን በምናይበት ጊዜ ሜሽ ጋር ሄደን ፕሌን አይደለም፣ ኪዩብ አይደለም፣ ሰርክል ሊሆን ይችላል ግን አንጠቀመው። ዩቪ ስፌር አይደለም፣ ኢኮስፌር አይደለም፣ ሲሊንደር ሊሆን ይችላል ግን ኮምፕሌክስ ነው። ኮንም አይሆንም፣ ቶረስ ነው። ቶረስ ማለት የዶናት ቅርጽ ያለው እንትን ነው፣ ቅርጽ ነው። ከዛ ሜጀር ሴግመንት ማለት እነዚህ በቨርቲካል ሴግመንቶች ናቸው። እነዚህ ማይነር ሴግመንትስ ደግሞ ሆሪዞንታል ሴግመንቶች ናቸው። አስ ፖሲብል ትንሽ ለማድረግ መሞከር አለብን። ስለዚህ የዚህን 48 የሚለውን በግማሽ እናወርደዋለን፣ 24 እናደርገዋለን። የዚህንም ደግሞ 12 የሚለውን በኋላ ሰብ ዲቪዥን ሰርፌስ ስለምንሰጥ ነው። ለዚህም አሁን 48 አድርገን የ12 እንዳለ ትተነው በኋላ መጠቀማችን አይቀርም። ስለዚህ በተቻለ መጠን ሎው ፖሊ እንዲሆን ነው፣ ሬንደር ታይም እንዳይወስድብን ነው ለመጣር እየሞከርኩኝ ያለው። 6 እናደርገዋለን። 6 ካረግነው በኋላ እዚች ጋር 1 ሜትር ባይ 1 ሜትር ነው የሚመጣላችሁ። ይቺን ብቻ በ0.12 ሜትር አድርጓት እናንተ። እኔ ቅድም አጀስት ስላረኩት ነው። ይሄ አሁን እናንተ ጋር ልክ እንደዚህ ሊመጣ ይችላል፣ ግን 0.12 አድርጉት። እንደዚህ ካረጋችሁት በኋላ ማይነር ሴግመንት ትንሽ አድ ትንሽ እናርግለት። ጥሩ 9 ጥሩ ነው። ከዛ ያ ይመስላል፣ ግን የሆነ ትንሽ ሆረብል ነገር ነው። ከዛ ስለዚህ ኤስ ዜድ በዜድ አክሲስ ስኬል አፕ እናደርጋለን። ልክ እንደዚህ ጥሩ በስኬል አፕ ስናደርገው አሁን ጥሩ መጥቶልናል ማለት ነው። ከዛ ስኬል ዳውን እናደርገዋለን። ወደ ፍሮንት ቪው ሄደን አልት ዚ ኤክስሬ ሞድ ወደ ኦብጀክት ሞድ በሆነበት ጊዜ በኦብጀክት ሞድ ላይ ኦብጀክቶች ኢንተርሴክት እያረጉ መሆኑን እንድናይ ያደርገናል። ሺፍት ዜድ በመንካት ከዜድ አክሲስ ውጪ ስኬል እንዲያደርግ አርጉት። ከዛ ሲ በማለት ወጡ ኤስ ሺፍት ዚ ልክ እንደዚህ በማድረግ ማየት ትችላላችሁ ማለት ነው። ልክ እንደዚህ ጥሩ። አሁን ሲኒ የጀበና ማስቀመጫ መጥቶልናል። ሼድዝ ሙስ እንለዋለን። ከዛ ይህንን ካገኘን በኋላ ሪኔም እናርገው። ጀበና ሴት እንበለውና ያው እንድናውቀው ነው እንጂ ይሄን ያህል አስፈላጊ አይደለም። እሺ እንቀጥል ወደ ቱቶሪያሉ። ከዛ ሰብዲቪዥን ሰርፌስ ሞዲፋየር እንሰጠዋለን እንዲያለሰልስልን። አንድም ይበቃዋል፣ አንዱ በቂ ነው። ከዛ ወደ ሲኒ ማስቀመጫው እንሄዳለን ማለት ነው። አሁን ጀበናውና የጀበና ማስቀመጫው ሀይድ እናደርጋለን። ወደ ፍሮንት ቪው ሄደን ሴቭ ከዛ ወደ ሲኒዋን አንሀይድ ካረግን በኋላ ሺፍት ኤ ሜሽ ስርጉ። ያው ማንኛውንም ነገር መጠቀም ትችላላችሁ። 16 ነው። ከዛ ጂ ኤክስ በኤክስ አክሲስ ግራብ አርጋችሁ አት ዘ ሴንተር ለማስቀመጥ ሞክሩ። ጂኤክስ ልክ እንደዚህ አርጋችሁ አስቀምጡት ማለት ነው። ከዛ ካስቀመጣችሁት በኋላ
እንደዚህ ይመጣላችኋል። ወደ ኤዲት ሞድ ትሄዱና ፍሮንት ቪው እንሄዳለን። ከዛ በጂ ዜድ ኦ ፕሮፖርሽናል ኤዲቲንግ ማጥፋቱን እርግጠኛ ሁኑ። ጂ ዜድ ከዛ በተወሰነች መጠን ልክ እንደዚህ እቺ በቂ ነው። እንደዚህ በቂ ነው። እንደዚህ ከመጣልን በኋላ አይ አይደለም ኢ እንነካለን። ከዛ በኋላ ኤስ እንነካ ልክ እንደዚህ ይልልናል። ከዛ ይሄንን እስከሚከድኑ ድረስ ስኬል ዳውን ታደርጉታላችሁ። ከዛ ኮንትሮል አር በመንካት ሎብ ከታ እንትን ትላላችሁ። ስክሮል ባሩን ታሽከረክሩታላችሁ ማውሳችሁ ላይ። እሱን ታሽከረከሩ የሚያደርገው እንትን ይጨምራል ይቀንሳል። ወደ ታች በመታረጉበት ጊዜ እየጨመረ እየቀነሰ ይመጣል። ስለዚህ 3 በቂ ነው። ከዛ በዛው ትራንስፎርሙን ክሊር እንዲያደርገው ራይት ክሊክ ታደርጉታላችሁ። አልተጫን ብላችሁ ክሊክ ያኛውን ሎፕ ሰሌክት እንዲያደርግላችሁ ኦ በመንካት ፕሮፖርሽናል ኤዲቲንግ ታበሩታላችሁ። ከዛ በዜድ አክሲስ ጂ ብላችሁ ትላላችሁ። ከዛ ወደ ታች ስትሉት ትንልላችኋል። ወደ ፍሮንት ቪው ሄዳችሁ አጀስት ማድረግ ነው። ጂ ዜድ በቂ ነው በምትሉት ሁኔታ ማለት ነው። ይሄ ለኔ እንደዚህ በቂ ነው። ኦኬ ከዛ ኤፍ በማንካት ፊል እናደርገዋለን። ከዛ በጂ ዜድ ፕሮፖርሽናል ኤዲቲንግ አጥፉ። ከዛ ጂ ዜድ ኢንተርሴክት እያደረገበት ስለሆነ ነው። ጂ ዜድ ከዛ ልክ እንደዚህ እናስገባዋለን። ጥሩ የሲኒ ማስቀመጫችን ጥሩ ሆናለች። ሰብ ዲቪዥን ሰርፌስ ሞዲፋየር እንሰጣታለን። ሼድ ስሙዝ ካረግነው በኋላ ወደ ፍሮንት ቪው ሄደን ሲጋርም ኢንተርሴክት እያደረገበት ስለሆነ ከእንደገና ጂ ዜድ ከዛ ሻርፕ እንዲሁም ከፈለጋችሁ የዚህ የማስቀመጫው ቤስ አይ በመንካት ሻርፕ ኤጅ ማግኘት ትችላላችሁ። እንደዚህ አድርጋችሁ አይ በመንካት ኢንሴት ታደርጉታላችሁ ማለት ነው። ከዛ ሻርፕ ኤጅ ማግኘት ትችላላችሁ። ከዚህ በላይ ሻርፕ ኤጅ ካማራችሁ ኮንትሮል አር በማንካት እንደዚህ ካረጋችሁት ሻርፕ ግን እኔ እንደዛው ነው የምፈልገው። በኋላ ምን የምናደርገው ነገር ስላለ ከዛ ስኬል እናደርገዋለን። ኢንተርሴክት እንዳያደርግብን እየተጠነቀቅን ሺፍትን ጫን ብላችሁ ለስ በሆነ ቫልዩ ስኬል እንዲያደርገው ከዛ በዜድ አክሲስ ስኬል እናደርገው። ልክ እንደዚህ ጥሩ ፕሌት ይመጣልናል። እሺ ከዛ ወደ ሞዲፋየርስ ታብ ሄደን ይሄንን ሴት ብለን ስም እንስጠው። ከዛ ሶሊዲፋይ ሞዲፋየር እንሰጠዋለን። ሳም ሲክነስ ውፍረት እንዲኖረው ማለት ነው። 0.2 አርጉትና አፕላይ አርጉት። ወደን አይደለም አፕላይ የምናደርገው ምክንያቱም አስፈላጊ ስለሆነ ነው። ከዛ ወደ ኤዲት ሞድ ከሄዳችሁ በኋላ ኮንትሮል አር በመንካት እዚህ ጋር የታችኛው ነው። አሁን እዚህ ጋር የመጣውበት ምክንያት አሁን ልትረዱኝ ትችላላችሁ። ምክንያቱም አሁን እዚህ ጋር የምሰራው ስራ እዚህ ጋር ይሄንን አፌክት እንዲያደርግብኝ ስለማልፈልግ ነው። ስለዚህ ለዛ ነው አፕላይ ያደረኩት። ከዛ ኮንትሮል አር በመንካት ሉብ ከጣድ ካረኩኝ በኋላ እዚች ጋር አስቀምጠዋለሁ። ከእንደገና ኮንትሮል አር ብዬ እዚህ ጋር አስቀምጠዋለሁ ማለት ነው። ከዛ አልትን ጫን ብዬ የመሀለኛውን ኤጅ ሉፕ ሴሌክት ካረኩኝ በኋላ በዜድ አክሲስ ግራብ አድርገዋለሁ ማለት ነው። ልክ እንደዚህ። ስለዚህ አሁን ስንመለከተው ምርጥ እንትን እየመጣለን ነው። ሻርፕ እንዲሆን ከፈለጋችሁ ኮንትሮል አር በመንካት ወደዚህ ድራግ ማድረግ ነው። ከዚህም ድራግ ማድረግ ነው። ልክ እንደዚህ ይመጣልናል። ልክ እንደዚህ ጥሩ ጉድ ጥሩ የሲኒ ማስቀመጫ መጥቶልናል።
ወደ ኤዲት ሞድ ሄደን ተወሰኑ አድጀስትመንቶችን እናደርጋለን። እዚህ ጋር አሁን ኮንትሮል አር በመንካት ሻርፕ ኤጅ ከፈለግን ልክ እንደዚህ እንዲሆንልን ማድረግ እንችላለን። እዚህ ጋር ኮንትሮል አር ኮንትሮል አር ልክ እንደዚህ ሳህን ነው የሚሆንብን ስሙዝ እንዲሆን ነው የምንፈልገው። ስለዚህ ግን እዚህ ጋር አልት ዚ በመንካት ወደ ኤክስትሪም ሞድ ቶግል ማድረግ እንችላለን። ልክ እንደዚህ ለማየት ከፈለኩኝ እንትን እላለሁ። ስለዚህ ኮንትሮል አር ብዬ እዚህ ጋር ትንሽ ሉፕ ከት አር አሁንም እዚህ ጋር እንደዚህ አድርጌ እስኪ በቃ እንደዚህ። ስለዚህ ሴትልመንቶቹን መስራት ይሄንን ይመስል ነበረ። ሞዴሊንግ ስራውን ዛሬ ጨርሰናል ማለት ነው። የሞዴሊንግ ስራውን ዛሬ ጨርሰናል። በጣም እንደተመቻችሁ የሞዴሊንግ ሲሪየሱ እንደተመቻችሁ በጣም እርግጠኛ ነኝ። እጅግ በጣም እርግጠኛ ነኝ። ዋው በጣም ሳቲስፋይድ ሆኛለሁ እነዚህን ሞዴሊንጎች በመስራቴ። ጥሩ ውጤት መጥቶልኛል። ምክንያቱም አሁን እንደምትመለከቱት ያው ትራዲሽናል የመጣ ነገር መስሏል። በቃ ያምራል በጣም እኔ ወድጄዋለሁ በጣም። ያው እናንተም እንደተመቻችሁ በጣም እርግጠኛ ነኝ። እሺ ጋይስ ቱቶሪያሉ በጣም እንደተመቻችሁ በጣም እርግጠኛ ነኝ። በዚህ ቱቶሪያል ለመቀጠል ከፈለጋችሁ ሰብስክራይብ በተኑን ንኩት። የቀረ ነገር ካለ በኮሜንት መናገር ትችላላችሁ። እኔ ጥያቄ እቀበላለሁ። ስለዚህ ወደ ቀጣይ የምንገናኘው በቴክስቸራይዚንግ ሞድ ወይም ደግሞ በቴክስቸራይዚንግ ስራ ነው የምንገናኘው። ስለዚህ የሞዴሊንግ ሲሪየሱ ይህንን ይመስል ነበረ። በቴክስቸራይዚንግ ቱቶሪያል እስከምንገናኝ ድረስ ይመቻችሁ።